ግን አውትስማርት ያደረጋቸው አንባ እናንተ በክፉ ጊዜ መንግስቱ ኃይለማርያም ጠቢያው ከሁሉም ቀዝቀዝ ያለ ሰው እሱ አይሸበርም፣ በፍጹም አይሸበርም። ጎድቶኛል፣ ምክንያቱም ስሜን አጉድፏል ስላጎደፈ ይቅርታ አላደረግለትም። ይሄን ላደረገ ሰው ሳይኮፓት፣ በጣም ፈሪ፣ ከፍርሃት የተነሳ ነው ሬሳ ላይ ሲጃራ እያጨሱ መደንፋት። ይሄ ፍርሃት ነው። ንጉሱን እዛ በቢሮ መቅበር ራሱ ፍርሃት ነው። እነዚህ የተያዙ ምስኪን ጀኔራሎችን ሄዶ ደንፍቶባቸው ፎክሮትባቸው ተፍቶባቸው መሄድ ፍርሃት ነው። ይሄ እና ይሄ ከዚህ የበለጠ ምን ትገልጸዋለህ? በሽተኛ መሆን አለበት አንድ ሰው። ዳዊት ወልደ ጊዮርጊስ ከተራበው ህዝብ ገንዘብ ዘርፎ አሜሪካን የገባ ሰው ነው። ታዲያም ለምን ሾመኝ? የሁሉ ሹመት ካወቀ መጥፎ መሆኔን ማረባ ከሆነ ኮንኩ ለምን ሾመኝ? ነፃ ናቸው ኮሎኔል መንግስቱ በዚህኛው በደምንባ ላይ በተጻፈ እኔ የማውቀው እኔን ለማስገደል ያደረገ ነገር የለም። እሱ መታወቅ ያለበት መንግስቱ ኃይለማርያም በአባቱም በእናቱም ኦሮሞ ነው። እኔ አውቃቸዋለሁ፣ ቤተሰቡን አውቃቸዋለሁ። እናትና አባቶ የት እንደተወለዱ የእርስዎንም ማስተዳደግ ቢገልጹ። ከሁለቱ ታላላቅ ብሔረሰቦች ይወለዳል። ይሄ የሚታረም ሰላም ወገኖች ኢትዮጵያውያን፣ ሻለቃ ዳዊት የሚናገረውን አዳመጥኩኝ። ሙሉ እናዳመጥኩት። እኔ ግን ህዝብ የእሱን ንግግር እየሰማ እንዲናደድ አልፈለግኩም። ግን ሻለቃ ዳዊትን እኛ በሩቅ ነው የምናውቀው። በሩቅ ሲባል የኤርትራ ክፍለ ሀገር አስተዳዳሪም ሆነው እናየው ነበር፣ ኤርትራ በነበርን ጊዜ ማለት ነው። እና ሻለቃ ዳዊት በደርግ የኢትዮጵያ መንግስት ዘመን ከነበሩት ባለስልጣኖች አንዱ ነው። የመጨረሻው የእሱ ስልጣን የነበረው የእርዳታ ማስተባበሪያ ኮሚሽን ኮሚሽነር ነበር። በተቻለው መጠን የአባቱንም ሆነ የራሱን ኃጢአትን ለመሸፈን እዚህ ቃለ ምልልስ ላይ ሳዳምጥ ነበር። ቃለ ምልልስ የሚያደርግለት ደግሞ የታማኝ በየነ ወንድም ተወልደ በየነ ነው። ተወልደ በየነን ተቦርነ ብለው የሚጠሩት በቅጽል ስም እንዳለም ሰማለው። ለማንኛውም ብቻ ወደ ጉዳዩ ስገባ ሻለቃ ዳዊት ማን ነው የሚለውን እኛ ጠንቅቀን ነው የምናውቀው። የሚገርማችሁ ነገር መንግስት በሰጠው መግለጫ ሳይሆን በዓሉ ግርማን አስመልክቶ የጻፈው በእንግሊዝኛ የጻፈው አንድ ኒጃሉ በጣም ወደ ሶስት ገጽ የሚሆን ይሆናል ፌስቡክ ላይ ለቆት ነበር። ለእኔ ግን አንድ ፓራግራፍ ላይ ያገኘኋት አንድ ነጥብ ነበረች፣ በዓሉ ግርማን አስመልክቶ። እሱም እንመጣበታለሁ። ግን አሁን እሱ ወደ ተናገረው ጉዳይ ልመልከት። አፄ ኃይለ ሥላሴ ላይ ሲጋራ እያጨሰ መንግስቱ ኃይለማርያም እንዲህ ነበረ፣ ሌላ ነገር ተናግሮ እንደገና ፈሪ ነው ብሎ ፕሬዚዳንት መንግስቱን ሲናገር በጣም ነው የገረመኝ። መንግስቱ ኃይለማርያም ደፋር ጀግና ናቸው። ኢትዮጵያ በአራቱም ማዕዘናት የአብዮት ያንን አብዮት ያመጡት መንግስቱ ኃይለማርያም አይደሉም። መንግስቱ ኃይለማርያም እኮ የገቡት በኋላ በሁለተኛው የደርግ ጉባኤ እንጂ ከዛ በፊት በትግል ውስጥ አልነበሩም። ግን በህዝብ ጥሪ ሲመጣ የጦር ኃይሎች የየራሳቸውን ተወካይ መርጠው እንዲልኩ ሲባል እርሳቸው ከሐረር ከነበረው ከሶስተኛ ክፍለ ጦር ተመርጠው ወደ አዲስ አበባ የመጡ ናቸው። ከዛ በፊት ሌላ ደርግ ነበር እሳቸው የሌሉበት በነ ኮሎኔል አጥላፉ የሚመራ። ያ ግን የደሞዝ ጥያቄ ነበር። የጦር ኃይሉ የደሞዝ ጥያቄ ሲመለስ ሁሉም ወደ ካምፑ ተመለሰ። በዛን ወቅት የዩኒቨርሲቲ ተማሪዎች፣ ምሁራን በአጠቃላይ ወታደሩን ክፉኛ ተቹት። ለራሳችሁ ሆድ ለራሳችሁ ደሞዝ ነው የታገላችሁት? ያለውን የፌዴራል መንግስት ለምን ገንድሳችሁ አጥሉም? መሳሪያውም ሁሉም ነገር በእጃችሁ ነው ያለው ብሎ ህዝቡ ሲሰድባቸው፣ እንደገና ከየክፍለ ጦሩ ከአንደኛ ክፍለ ጦር ማለት አዲስ አበባ የነበረው ክቡር ዘበኛ፣ ከሁለተኛ ክፍለ ጦር ከአስመራ፣ ሶስተኛ ክፍለ ጦር ፕሬዚዳንት መንግስቱ የነበሩበት ሐረርጌ እና ከደቡብ የነበረው ዋናውን አብዮት የጀመረው ከህዝቡ ጋር የአራተኛ ክፍለ ጦር ኑሯቸው በጣም የመረረ እና የደፈረሰ ውሃ የሚጠጡ ብዙዎች በበሽታ እያለቁ ያሉ ወታደሮች ጄኔራሎቹን ያሰሩት የመጀመሪያ አብዮት ነበር። አንድ ላይ በመሆን የደሞዝ ጭማሪ ሲደረግ ያቆመውን ህዝብ በጠራው እንደገና አብዮት ተመልሰው መጥተው አዲስ አበባ ላይ ተሰባስበው ደርግ አቋቋሙ። ደርግ ማለት ግዕዝ ነው፣ ቃሉ ኮሚቴ ማለት ነው። ሌላ ትርጉም የለውም። ወያኔዎቹ እንደሚያስወሩት አይደለም። የጦር ኃይሎች ጊዜያዊ ወታደራዊ አስተዳደር ደርግ አቋቋሙ።
ከዛ በኋላ ያው ወታደሮች እርስ በርስ ተጠራሩ። ከተጠራሩት ውስጥ አንዱ ይሄ አሁን ስማቸውን የሚያጠፋው ዳዊት ወልደ ጊዮርጊስ ነው። የአጼ ኃይለ ሥላሴ ደጋፊ ሆኖ ነው ከተወልደ በየነ ጋር ያደረገው ቃለ ምልልስና በጣም ታዝቢዋለሁ። ምን አይነት ወራዳ ነው! በዚህ እድሜ እኮ እውነት መናገር ያው ነው። ነገ ይሙት ምን ይሙት ከአስር ደቂቃ በኋላ ይለፍ አያውቀውም። አባቴን ይከሳሉ በባንዳነት የሚለው ቃል ከአባቱ አንደበት እኮ መስማት የለብንም። የእሱ አባት ወልደ ጊዮርጊስ የሚባሉት ብላታ ወልደ ጊዮርጊስ ነው የሚባሉት፣ የአዲስ ዘመን የመጀመሪያ መስራች ናቸው። አፄ ኃይለ ሥላሴ ከስደት እንደተመለሱ እኮ ለሁሉም ባንዳ የጣሊያን አሸርጋጆች ጅራቶች በሙሉ ምህረት አድርገዋል። ለምሳሌ በጣም የተከበሩት ዶክተር ከበደ ሚካኤል የጣሊያን ኃይለኛ ወያኔ የነበሩ ሜጋፎን ተሰጥቷቸው አዲስ አበባ ውስጥ ለጣሊያን መንግስት ቅስቀሳ ያደርጉ የነበሩ ናቸው። እኔ ፈጥሬ አይደለም፣ ከቤተሰብም ከአባቴም ሰምቻለሁ። የሁለቱንም የብላታ ወልደ ጊዮርጊስን የሚሆን የዶክተር ከበደ ሚካኤል ዶክተሬታቸው በቅርብ ያው ሊሞቱ አካባቢ አዲስ አበባ ዩኒቨርሲቲ የሰጣቸው ክብር ነው። እና ምህረት አድርገዋል። ለማንኛውም ለጣሊያን ላጎበደደ ሁሉ አፄ ኃይለ ሥላሴ ምህረት አድርገው ያው ሀገርን ለማረጋጋት የግድ ነው። ሻለቃ ዳዊት ግን ከተወልደ በየነ ጋር ባደረገው ቃለ ምልልስ ሊሸፋፍን ሞክሯል። መቼም ያው አባቱ ናቸውና መናገር ያለበትም አክብሮ ነው። ማንም አባቱን እናቱን ያከብራል። ሆኖም ግን ስለ ፕሬዚዳንት መንግስቱ ፈሪ ነው ምናም እያለ የተናገረው ሰማችሁት? ወራዳ ነው። የመጨረሻ መንግስቱ ኃይለማርያም ፈሪ ቢሆኑ ኖሮ ህዝብ ሲታገልለት የነበረው የመሬት ባለቤትነት መልስ አይኖረውም ነበር። የመሬት ባለቤትነት ጥያቄ የመጣው ከወታደሩ አይደለም። የአዲስ አበባ ዩኒቨርሲቲ የአጠቃላይ የከፍተኛ ሁለተኛ ደረጃ ትምህርት ቤት የሚሆን የምሁራን ጥያቄ ነበር። መሬት ላራሹ የሚል አብዮት ነው የነበረው ከ1953 ዓ ም ወዲህ ያለው። እንግዲህ ይህን ከታሪክ ካነበብኩት ነው። እኔ በእድሜ ባልኖርበትም ያነበብኩት እንደገና በዛን ዘመን የነበሩ ሰዎች ከተናገሩት ነው የምናገረው። ኢንፎርሜሽን ወይም መረጃ ፈጥሬው አይደለም። መላው ተጨቋኝ ህዝብ የታገለለት ነው መሬት ላራሹ። ለምን ብትሉ መሬት ላራሹ ብዙዎች ግራ ሊገባችሁ ይችላል። በጥቂት ባላባቶች ባላባቶች ሲባል ብዙዎች አማራ ብለው ነው የሚጠሩት ነው። በአብዛኛው የኦሮሞ ባላባቶች ናቸው የመሬት ባላባት የነበሩ አንጋፋዎች። በጥቂት ባላባቶች በቤተ መንግስት ባለስልጣናት እጅ ነው የነበረችው ኢትዮጵያ። እና ያንን ታግሎ ህዝብ ህብረተሰቡ ምን እንደሚደረግ አያውቁም ነበር። ነገር ግን የመጀመሪያ ደርግ ሲቋቋም እነ ኮሎኔል አጥናፉ ጀመሩ። ጥያቄው የደሞዝ ጥያቄ፣ ለወታደሩ ደሞዝ ይጨመር ነበር። ደሞዝ ተጨመረልህ ሲባል ወታደሩ ደሞዙን ተቀብሎ ደሞዙ ሲሻሻል ወደ ጦር ካምፕ ተመለሰ። ያኔ ነው ህዝቡ ወታደሩን ወለጨው። ድምፅ በሚባል ጋዜጣ በታዋቂው ጋዜጠኛ በጳውሎስ ኞኞ ወቴ ብሎ ወደም ለተቸው እንዴት የጀመርከውን ህዝብ የጀመረውን አብዮት ለደሞዛችሁ ስትሉ ብቻ ኃላፊነት አለባችሁ የሚል ትችት ሲመጣ እንደገና ተጠራርተው ከሶስተኛ ክፍለ ጦር ከሐረርጌ እነ ፕሬዳ መንግስቱ፣ ከሁለተኛ ክፍለ ጦር ሌሎችም፣ ከአራተኛ ክፍለ ጦር ከደቡብ በተለይ ጀኔራሎችን ያሰሩት የደፈረሰ ውሃ እየጠጡ ብዙዎች በተቅማጥና ምናምን የተለያየ ስቃይ ጊዜያቸውን ይገፉ በጎጆ ቤት በቃ በተለያዩ ብቻ በነገሌ ቦረና የነበረው አራተኛ ክፍለ ጦር በጣም ችግር ላይ ነበር። ከዛ በኋላ ከሶስተኛ ክፍለ ጦር ከሁለተኛ ክፍለ ጦር ከአስመራ መሀል ከተማ ያለው አንደኛ ክፍለ ጦር የሚባለው ልዩ ልዩ ክፍል አንድ ላይ ሆነው የራሳቸውን ተወካይ መርጠው ላኩ እና 109 ወታደሮች ደርግ የሚባል ጊዜያዊ ወታደራዊ አስተዳደር ደርግ ማለት ግዝነው ቃሉ ኮሚቴ አቋቋሙ። ከዛ በኋላ ወታደሮችን ጠሩ። እንግዲህ ታማኝ የሚሏቸውን ወታደሩን የሚያውቀው ወታደሩን ነው። ከዛ ውስጥ አንዱ ይሄ ሻለቃ ዳዊት ነው። ስልጣን ተሰጠው። በተለያየ ውጭ ጉዳይ ሁሉ ሆነ ሰርቷል።
ግን ወዲያው ያው የርዳታ ሀገሪቷ ውስጥ ረሃብ በጣም ሲጠነክር የርዳታ ኮሚሽነር ሆኖ ነው የሰራው። ወንጀሉ እኮ የተገለጸው ሰርቆ ከወጣ በኋላ ነው። እንግዲህ በዜናም የተነገረው 300 ሺህ ዶላር ሰርቆ ነው የወጣው። በእርዳታ ከተሰበሰበው ገንዘብ ላይ ኦዲት ሲደረግ የሰረቀው ገንዘብ ተብሎ በደንበኛው ለህዝብ በሚዲያ የተገለጸው 300 ሺህ ዶላር ሰርቆ ነው ወደ አሜሪካን ሀገር የገባው። ይሄ ነው የተነገረው። እኔ አልሰረኩም ነው የሚለው ከተወልደ በየነ ጋር ባደረገው ንግግር። ግን ይሄ ሰውዬ ሌባ መሆኑን ማን የማወቅበት ብዙ ሸፍጥ ንግግሮች አሉት። ለምሳሌ የኤርትራ ክፍለ ሀገር አስተዳዳሪ ነበር ከእርዳታ ኮሚሽን ኮሚሽነር ከመሆኑ በፊት። በዛን ወቅት ደግሞ እኔ ኤርትራ ነበርኩኝ። ኤርትራ በኢትዮጵያ ባህር ኃይል ያው አዲስ በሆንም የባህር ኃይል ቴክኒክ ትምህርት ቤት ተማሪ ነበርንና በዛን ወቅት ቀይ ኮከብ ዘመቻ ታውጆ የነበረበት እና ይህ ሰውዬ ከፍተኛ ኃላፊነት የተሰጠው ለምንድን ነው? ስላመኑበት ነው። ወንጀለኛ እስከሚሆን ግን አምነው ሰጥተውታል ስልጣን። እና በዛን ጊዜ ግን ምን ምን እንደሚያደርግ ፍሬዳ መንግስቱ የሚያውቁት ጉዳይ አለም። ለምን እርሳቸው ያሉት ያኔ ሶማሊያን ከሀረርጌና ከሲዳሞ ከባሌ ለማስወጣት ሰራዊቱን አንደኛውን አብዮታዊ ሰራዊት እየመሩ ግዳጅ ላይ ነው የነበሩት። እና ዳዊት ጊዮርጊስ የሚናገረው ሸፍጥ እንደ አለም አፈሩ። በዛን ወቅት ኤርትራ የቀይ ኮከብ ዘመቻ እየተካሄደ ያለ በዓሉ ግርማ ነው። እንደ ሙሉ ቃለ ምልልስ ብትሰሙት ታገኙታላችሁ። እንተዋወቃለን የሚለው በዓሉ ግርማ ከዳዊት ጊዮርጊስ ይልቅ ለፕሬዚዳንት መንግስቱ ደንበኛ ጓደኛ ነበር በአፄ ኃይለ ሥላሴ ዘመን። ይህንን እርሳቸውም ተናግረውታል። በዓሉ ግርማም ራሱ በጣም ያከብራቸዋል። ሆኖም ግን ወደ ጦር ግንባር መላኩና ከዚህ ከወታደራዊ ጀነራሎች ጋር እንዲገናኝ ማድረጉ ትልቁ የፕሬዚዳንት መንግስቱ ስህተት እሱ ላይ ነበር። ሲቪል ነዋ። ለምን የሚሰማውን ወታደራዊ ሚስጥር በሙሉ ይዘግብ ነበር። እነዛን ነገሮች ለአንድ ለሲቪል ስህተት ብሎ የሚያስባቸው ነገሮች ሁሉ ወታደራዊ ግዴታዎች ውስጥ ሊሆን አይችልም። ለምሳሌ ኦሮማይ ላይ ከተጻፉት ኦሮማይን እንግዲህ የጻፈው ዳዊት ጊዮርጊስ ነው። የከፍታ ነጥብ 1702 ግዳጅ ተጋድለው የያዙት ወጣቶች ነበሩ። እንደገና ግን ከዛ ላይ እንዲመለሱ ተደረገ የሚል ጽሑፍ ተጽፏል። ምንጊዜም ወታደር ስትራቴጂካዊ ጠቀሜታ ያለውን ቦታ ከያዘ በኋላ አደጋው የከፋ ከሆነ ያን ቦታ እንዲለቅ የሚገደድበት የአዛዦች ሌላ ታክቲክ ይኖራል። ኤርትራ ውስጥ በዛ በነበሩበት ቦታ ውጊያ ውስጥ ብዙ ተራሮች አሉ። በዓሉ ግርማ ግን ያንን እንደ አንድ የሲቪል ሰው ነው እሱ። ስለ ሚሊተሪ ሩልስ ኤንድ ሬጉሌሽን የሚያውቀው የለም። እንደ መጥፎ ነገር አድርጎ ጽፎታል ኦሮማይ ላይ። ያ ብቻ አይደለም፣ ብዙ ነገሮች አሉ። እንደ የከፋ ነገር እንኳን ቢሆን ወታደራዊ ሚስጥሮችን በዛን ወቅት ጦርነቱ ሳያልቅ በመጽሐፍ ማሳተም ወንጀል ነው። ሻለቃ ዳዊት የዛሬ 5 ወይም 6 ዓመት ይሆናል በፌስቡክ አካውንቱ ምን ብሎ ይጽፋል? እንግዲህ አንዲት ፓራግራፍ አለች፣ እሱ በእንግሊዝኛ ነው የጻፈው። በዓሉ ግርማ ኦሮማይን ከማሳተሙ በፊት ኮፒውን ሰጥቶኝ እንዳነበው አደረገኝ። ሳነበው ይሄን ቦታ አረመው፣ ይሄን ቦታ አጥፋው ብዬ ወታደራዊ ሚስጥሮች ስለያዘ መለስኩለት ነው የሚለው። እግዚአብሔር ያሳያችሁ። እንኳን ሻለቃ አንድ ተራ ወታደር የሀገር ሚስጥር በሲቪል ፐርሰነል በሲቪል ሰው ሲባክን ማየት ዝም ብሎ ማለፍ የለበትም። በቀጥታ ሙሉን መጽሐፉን ማገድ ያለበት። ለምን? ይሄ መጽሐፍ ከታተመ የወገን ሚስጥር በጠቅላላ ወደ ጠላት ይሄዳል። ከባድ ሚስጥር ነው። አሁን ለብዙዎች አይታያችሁም። ኦሮማይ ላይ የተጻፉት ነገሮች ሁሉ የሰራዊቱን ሞራል የሚነኩ በሰራዊቱ ላይ በሰራዊት አዛዦች ላይ ጥርጣሬ እንዲኖረው የሚያደርግ በጣም አስከፊ ነገር ነው። ቀለል አድርጋችሁ ልታዩ ትችላላችሁ፣ ግን በወታደራዊ ሳይንስ ለጠነከረ ሰው ከባድ ነገር ነው። እኔ የኢትዮጵያ ባህር ኃይልን በጣም የምወደው በዚህ ጉዳይ ነው። ሚስጥር በጣም እንጠብቅ ነበር። ለዛም ነው እኛ በአምቡሽ ወይም በደፈጣም ይሁን ግቢያችን ውስጥ አደጋ የሚደፍር አንድም ጊዜ
የሻቢያም ይሁን የወያኔ ወላይ ማንም ቢሆን አደጋ ደርሶብን አያውቅም። አክብር ጠርጥር በጣም እንሰራበት ነበር። ጥበቃ የሚያደርጉ ዘቦችን የባህር ኃይሉ ከፍተኛ መኮንኖች እንኳንስ ሌላው ሲቪሊያን ይቅርና እኔም ስመጣ በዋናው በር ላይ ታፍኜ ልመጣ ስለምችል መኪናዬ መፈተሽ አለባት እኔም መፈተሽ አለብኝ የሚሉ አዛዦች፣ ምርጥ አዛዦች ነበሩ። በጣም እኔ አንድ ብጽዋ እያለን ማስታውሰው የዋናው በር ተረኛ ፒቲ ኦፊሰር የነበረ ክፍሌ ወርቅነህ ይባላል። በህይወት አሁን ይኖራል ብዬ ገምታለሁ። የዋናው በር ኃላፊ ፒቲ ኦፊሰር ነው። ሲሰራ አራት ዘበኞች ዘብ ጥበቃዎች አሉ። እሱ ነው የሚያዛቸው የሚመራቸው። እና አንድ ጀነራል ሰለሞን የሚባሉ በመፈንቅለ መንግስት ተገለዋል። ያኔ ኮሎኔል ነበሩ። የስድስተኛ ክፍለ ጦር አዛዥ ናቸው። ሲመጡ መኪናቸው ሲፈተሽ እሳቸው በገኑ። በቃ እንዴት እፈተሻለሁ? እና ክፍሌ ራሱ በሎግ ላይ የጻፈውን አይቼ ነው አንብቤ ነው እኔ አጋጣሚ በአንድ ወቅት የዋና በር ኃላፊ ሆኜ ማንም ሰው ቢመጣ ልክ ያው እንደውም ይህን ካነበብኩ በኋላ ዘበኞቹን ዘብ ላይ ያሉትን አንድም ሰው ሲመጣ መፈተሽ አለበት። የባህር ኃይል አዛዥ ሆነ ምናላ መኪናውን ቼክ አድርጋችሁ። ምክንያቱም ይሄ የባህር ኃይሉ ከፍተኛ መኮንኖች የሰጡት ትዕዛዝ ነው። በአንድ ወቅት ጥቂት ጊዜ ቆይቼ ነበረ መሬት ላይ እና በአንድ ወቅት ዋና በር ኃላፊ ሆኜ ስናገር ነው የተናገርኩት። እና ዘቦቹ ነገ አራት ናቸው፣ ብሔራዊ ወታደሮች ናቸው። ሲሪየስ ነው ይሄ ጉዳይ ብዬ እና ክፍሌ ወርቅነህ የጻፈውን ጽሑፍ አይቼ እኔ ንዴትም ሳቅም ኮሎኔል ሰለሞን እንደዚህ ብለውኝ እንዲህ ብለውኝ የሚል ነገር ጽፎ ነበርና ከዛ በኋላ ያው ሄደው ሲከሱት ነገሯቸው፣ ማንህና ትፈተሻለህ በጠላት ታግተህ ብትመጣስ? በወቅቱ የነበሩት የሰሜን ባህር ኃይል አዛዥ ኮሞዶር ፊሊጶስ ክብረት ነበሩና እኔ መፈተሻለሁ ስገባ ለራሳችን ደህንነት ነው፣ ከኋላ መኪና ውስጥ አፍነህ ልትመጣ ትችላለህ ብለው ነው መልስ የሰጧቸው እንደሰማ ነው። አሁን ወደ ዋና ጉዳይ ልመለስና ዳዊት ወልደ ጊዮርጊስ በጻፈው የቀይ ኮከብ ዘመቻን ኮፒ ሰጠኝ አንብቤ ይሄን አርግ ነው ያለው። ግን የባሉ ግርማ ህይወቱ ቢጥፋ አይጥፋ እስካሁን አይታወቅም። ምንም የሚታወቅ ነገር የለም። ግን ምናልባት አንብባችሁ ከሆነ ኦሮማይ መጽሐፍ ላይ መጨረሻው ላይ የራሱን እድል ራሱ ወስኖ ነው የጨረሰው። ተገድሎም ይሁን አልተገደለም ይሁን የሚታወቅ ነገር የለም። ግን ወንጀል መሆኑን ያውቆታል። ኦሮማይን ያነበባችሁ መጽሐፍ ላይ ብታዩት መጨረሻው ላይ ለምን ወታደራዊ ምስጢር አባክኖ እንደጻፈ ራሱ ያውቀዋል ስህተት መሆኑን። ሻለቃ ዳዊት ያኔ ትክክለኛ ሰው ቢሆን ኖሮ በራሱ ስልጣንም አለ፣ የኤርትራ ክፍለ ሀገር አስተዳዳሪ ነው። ነው ይሄማ ብሎ ወዲያውኑ ለፕሬዚዳንቱ ወይም ለሚመለከተው ነግሮ ማስቆም ነበረበት። ምክንያቱም ይሄ መጽሐፍ እኮ ቆይቶ ሊታተም ይችላል ነገሮች ከተረጋጉ በኋላ። ግን ለዛ ለቀይ ኮከብ ውድቀት ምክንያት አንዱ ኦሮማ የሚባለው መጽሐፍ ነው ብላችሁ ላታምኑ ትችላላችሁ። ለምንድን ነው እናንተ ላታምኑ ትችላላችሁ? እኔ ግን በወቅቱ መጽሐፉ ወዲያውን ተወጥቶ እንደተሸጠ ሻቢያ በሬዲዮ ቁጥር አንድ እያለ በየቀኑ የኦሮማይን ታሪክ ያነበንበው ነበር። ሰራዊቱ ደግሞ ተደብቆ ሬዲዮ የገዛቸውን በገዛው ሬዲዮ ያዳምጣል። የመዋጋት ፍላጎቱ እንዳለ በቃ ኮምፕሊት የጠፋበት ዘመን በዛ ነው። ለምን በጣም የወታደሩን ካነበባችሁ እንጃ እንግዲህ ይግባችሁ አይግባችሁ አላውቅም፣ ወታደራዊ ምስጢር ነው እዛ ላይ ተጻፈው በሙሉ። በሰራዊት ውስጥ የተደረጉ አሻጥሮች አሉ። እነዛ ለሰራዊቱ ሊነገር አይገባም። ምናልባትም ከፍተኛ መኮንኖች ቢሰሙት አጢ ነው። አንድ ነገር ሊያ ለምሳሌ ሻለቃ ታደሰ ቆርቾ የሚባል አለ። በመጽሐፉ ላይ ካነበባቸው የጦር መሳሪያ ለሻቢያ ያቀብል ነበር። በመጽሐፉ ላይ ማን እንደሆነ እስካሁን ያላወኩት፣ ሌሎቹ ግን እናውቃቸው ነበር። ሌሎቹ እነማን ነው? ሰለሞን ወልደ ጊዮርጊስ ማለት ዳዊት ወልደ ጊዮርጊስ ራሱ ነው። የክፍለ ሀገር አስተዳዳሪ ነው እዛው በኤርትራ ማለት ነው። በመጽሐፉ ላይ ገጸ ባህሪያቸው ኮሎኔል ወልዲያ የሚባሉት ደግሞ ጀነራል መስፍን ገብረ ቃላቸው የኦፕሬሽን ማኔጀር የነበሩት የመከላከያ ሚኒስትር አሁን እዚህ ለንደን ያሉት
أنا يا شي باراغراف لاي فيسبوك لاي بس عفوا داشور جيس بلك أكاو لاي من إلال إن جانا بو كوبيون ستين عم ببي ملس كولت جن إيه هينين أرموني عالكو نيال تك لاي وتادر بيون نورش عالك عداويت يوم بدب يتمارا يهارل تورا كادامي جراجويت مارد غوبس إتيوبيا وس عالي يميبال بروفيشنال يهونا بتعم يوتادر أي يوتادر موري ميفل كبت بوتانو يا غريتوني هاجر مكالاك مرو مرو ممرات ያለባቸው ከዩኒቨርሲቲ ተወስደው እዛ እየሰለጠኑ ወታደሮች ናቸው ይልርሱ ዘመን ያለው መጻፉ ታተመ የወታደሩ ሚስጥር ባከነ ይዳ ይሻለቃ ዳዊት ወልደጊዮርጊስ ሌላው ኃጢያት ምንድነው አሜሪካ ከገባ በኋላ ሀገር ውስጥ ያሉት ጄኔራሎች አስተባብሮ የመፈንቅለ መንግስት በፕሬና መንግስት ላይ ሌላ ዲዛስተር تملكتو جدي جنرالو شو بتاعتون نو فكره ماكس يموكروت عندي لو ترى تدرى مسالك اي بتاشو مي بالي لبتو ما تفاتشو هنا سيجارات اسندي على باتشو من عمري يلا هنسي على بنمنا برا انا فيديو انسي ملكت ورجتنا ماكس تولى مريم فرد كما استطيع لك ينزل من جنرال بغل اللي انا يجرو ان دن من اما معكوت ان دن جنرال كاسوي چمدا اثر بيت بايغو ملكام نبر ماستر مايندو چون بچا بياسرو نورو ايبن يهو لودكت هامتام نبر منقصو على مارم ستت يلباچو مالك هل راساچو يميقو چاچو بنگر اندال سمچالو ماندو بكاسويت بتلقق فيديو بس مال تلمس اچو فيديو مبايون منقصو على مارم فري نو ليتنا اگرو لگ راسو نو فري منقصو على مارم اندوق بساك يتفتنو بمحل اگر بتيت سنتاچو يتدبدبم هونو هاجرن بصنات ياغلغلو مرت بفيودالوچ يتعازون مريت كو بدفرت ياوجو بتام كبالو نغر نوي كفيودالوچ مريت نتكو لدهاو غبري مستات تلقو نغر شالقا لا يزا بوتا بيون تمل ياو روتو امريكان نمي غبو انا غوز زيلاين غرينا بقالو أنا تولد بيجنا زملاتي وهذا كباترو أنا إبان دكت وندم تامين بيجنا بفريدا مانجستو على ما رأي ملاي يالته كبا نالوات يتساكل لين يال بلولي هوني شلال بتأم سنة دينا لين يعني عندي سرر فيديو نبرو يعني يشند كبو بفريدا مانجستو لاي تلا تشاري نور شلال كن تلا تشان دمو ل وان نيا تلا ما شلال ألف نورو يعني ودا شوالد كنا تفاتاچو تفاصيل بال ستت ستت نمبر باچو ساچو ميامنالو دي بادر نورو يميل اهونم بيون دي مياسوال تراتر ازي لاي نغغرينا بقالو امسغنالو غوبس سلامنا تينا لهولاچو منيالو هاجراچين ايتوبيا قالو اهون يهوحات دقه مزمور ان بلصغنا وياني وتدمسسو دراش اباتاچو طفتو لفرد قربو ايتوبيا አንድነቷ የህዝቡ አንድነት እንዲመለስ ምኞቴና ጸሎቴ ነው ኢትዮጵያ ትቅደም አሜን